የቀድሞ የኢትዮጵያ ትምህርት መገናኛ ዘዴዎች አገልግሎት ድርጅት ህንፃ የበፊት ገጽታው ሊቀየር ተብሎ በእንደዚህ አይነት ሁኔታ ፍርስራሹ ይታያል። የኢትዮጵያ የትምህርት ስርጭት አገልግሎት እየተዘጋጀ የሚቀርብላችሁ የአማርኛ ክፍል ትምህርት ነው። ይቅርታ፣ ይህ በኢትዮጵያ የትምህርት ስርጭት አገልግሎት እየተዘጋጀ የሚቀርብላችሁ የአራተኛ ክፍል የአማርኛ ትምህርት ነው ለማለት ፈልጌ ነው። እኔ በቴሌቪዥን እና በሬዲዮ ይህ የትምህርት ስርጭት ይሰጥበት ነበር። ላይብራሪ ወይም ደግሞ ኤሌክትሮኒክ ላይብራሪ ፊልሞች እና የተለያዩ በኤሌክትሮኒክስ የተደገፉ የትምህርት መርጃ መሳሪያዎች ከቀድሞ ዘመናት ጀምሮ የነበረበት ክፍል ነው። በተለያዩ ጊዜያት መስሪያ ቤቱን የመሩ የስራ ኃላፊዎች ናቸው። አንዳንዶቹ ከዚህ ዓለም በሞት ተለይተዋል። አንዳንዶቹ በጡረታ ላይ ሲኖሩ የተቀሩት የት እንዳሉ አልታወቀም። እንግዲህ ይህ ምስል የተቀረጸበት ቀን ነሐሴ 9 ቀን 2015 ዓ.ም ነው።